ሰላም ሰላም ወዴ ቻናሌ ቤተሰቦች እንዴት ናችሁ አለም ነኝ ካለም ኒቴንድ እንኳን ወደ ቻናሌ በሰላም መጣችሁ በዛሬ ቪዲዮ ይዤላችሁ የመጣሁት እችን የምታያትን ክሮፕቶፕ እንዴት መስራት እንደምችል የሚያሳይ ቪዲዮ ይዤላችሁ ነው ትወዱታላችሁ ብዬ ተስፋ አደርጋለሁኝ ወደ አሰራሩ ገባለሁ እሺ ወደ አሰራሩ ስገባ እኔ ለዚህ ስራ ይህን ክር እጠቀማለሁኝ ባለ ስድስት ሌየር የኮተን ክር ነው እንዲሁም ደግሞ ሶስት ቁጥር ኪሎሽ ጠቀማለሁኝ ስራችንን የምንጀምረው ሰንሰለት በመስራት ነው ሰንሰለቱ ማለት ለአንገቱ ርዝመት የምንፈልገውን ያክል ነው የምንሰራው እኔ ለስሞል ሳይዝ ነው የምሰራው ስለዚህ ለስሞል ሳይዝ አምስት ኢንች ርዝመት ያለው ሰንሰለት ሰራለሁኝ እናንተም ፊት ለፊት አንገቱን ሜዥር አድርጋችሁ የምትፈልጉትን ስፋት መስራት ትችላላችሁ ስለዚህ አሁን አምስት ኢንች ርዝመት ያለው ሰንሰለት እንሰራለን እሺ ይሄው እንደዚህ አምስት ኢንች ርዝመት ያለው ሰንሰለት ሰርቻለሁኝ ያውን ደስ አሁን ቀጥዬ እዚህ ላይ ደብል ክሮሼ ነው ምሰራው ስለዚህ ሶስት ሰንሰለ ተጨምርና ከዛ አራተኛው ላይ ጀምሬ ወደዚህ ደብል ክሮሼ ሰራለሁ በዚህ መልኩ እስከዚህ መጨረሻ ድረስ ደብል ክሮሼ ይሰራለሁ እሺ ይኸው እንደዚህ ሰራሁኝ አሁን ደግሞ ቀጥዬ ሶስትን ሰለሰራና ስራይን እንደዚህ አዞራለሁኝ ከዛ እዚህ የመጀመሪያው ላይ ሁለት እንሰራለን ኢንክሪዝ እናደርጋለን ማለት ነው አንድ እዚህ ከዛ እዚሁ በላው ላይ ድጋሚ ሁለት በዚህ መልኩ ኢንክሪዝ አደረግን አሁን ይሄን ሙሉን አንድ አንድ እንሰራና እዚች የመጨረሻዋ ላይ መተን አሁንም ሁለት እንሰራለን ማለት ነው እዚህ ጋር መተን ሁለት ነው የምንሰራው ስለዚህ ኢንክሪዝ የምናደርገው ዝች ዳር ላይ እዚች ዳር ላይ ነው ብቻ ነው ማለት ነው ሌላው እንዳለ አንድ አንድ ነው የምንሰራው ይሄንን ለ አምስት እሺ ይኸው እንደዚህ አምስት ሮ አለሁኝ አሁን መቀጠላለሁኝ ቀጣዩ ሮ ላይ እዚህ የመጀመሪያው ላይ አሁንም ሁለት ነው ምንሰራው ሁለት ከሰራን በኋላ እቺ ሁለተኛው አስቲች ላይ እቺኛው አስቲች ላይ ፍሮንት ፖስት ደብል ክሮሼ እንሰራለን በዚህ መልኩ ፍሮንት ፖስት ዳብል ክሮሼ ከዛ እዚጋ ያሉትን እነኚህ ሁለቱን በአንድ ወይም እዚጋ መተን ዲክሪዝ እናደርጋለን አንድ ሁለት ሶ እነኝን ሶስት እዚጋ ይኖረናል በአንድ ላይ እንዲናስራቸዋለን ሶ እዚጋ ዲክሪዝ አደረግን ማለት ነው ከዛ ይሄንን እንደዚህ ሙሉውን ደብል ክሮሼ እንሰራለን እዚህ ጋር አራት ስቲች እስከሚቀረን አንድ ሁለት አራት ስቲች እስከሚቀረን ድረስ ሙሉ ዳብል ክሮሼ እንሰራለን እሺ ያው በዚህ መልኩ እየሰራሁኝ አራት ስቲች ቀርቶኛል ስለዚህ አሁን እዚህ ጋኝን ሁለቱን በአንድ ሰራለሁኝ እኔም በዚህ ዲክሪዝ አደርጋለሁ ከዛ እዚህኛው ስቲች ላይ ፍሮንት ፖስት ደብል ክሮሼ ይሰራለሁ ከዛ የመጨረሻው ላይ ሁለት ደብል ክሮሼ አሁን እቀጥላለሁኝ እዛ እዚህ የመጀመሪያው ላይ ሁለት ደብል ክሮሼ ከዛ እዚህ ቀጣዩ ላይም አሁንም ሁለት ደብል ክሮሼ ኢንክሪዝ እናደርጋለን በዚህ ከዛ እዚ ጋ ፍሮንት ፖስት የሰራ ነው ስቲች ላይ አሁን ደግሞ እዚ ጋ ባክ ፖስት ደብል ክሮሼ እንሰራለን በዚህ መልኩ በጀርባ ክሮሻችንን እንዲህ እናስገባና ክራችንን እንዲህ ስበን እናወጣለን ባክ ፖስት ደብል ክሮሼ እንሰራለን ከዛ ይሄንን እና ይሄንን ዲክሬዝ እናደርጋለን ሁለት በአንድ ሶ ይሄንን ይመስልልናል አሁን ዳብል መስራት እንቀጥላለን ያው እየሰራሁ እዚህ ዳራ ከ ፖስት እዚህ ጋር ከሰራ ነው ሁለት ሲቀረን ነው ማለት ነው ከዛን እኚህን ሁለቱን በአንድ ይህን ካረግን በኋላ በተመሳሳይ ባክ ፖስት እዚህ ፍሮንት የሰራንበት ላይ ኪሎሻችንን በኋላ በኩል እንዲናስገባና በዚህ በኩል እንዲህ አስወጥተን ኪሎሹን እንስባለን ባክፖስት ደብል ክሮሼ የምንለው ማለት ነው ከዛ ደን እዚህና እዚህ ጋር ሁለት ሁለት በያንዳንድ ውስጥ ይች ሁለት እዚህ ውስጥ እዚህ ሁለት ከሰራም በኋላ ቀጣዮቹ ላይ አንድ ንድ ነው ምንሰራው እዚህ ከፍሮንት ፖስት ውስ ች ጎን ያለው ላይ ግን ሁለት ነው ምንሰራው እዚ ጋ ሁለት ሶ እዚ ጋ ኢንክሪዝ እናደርጋለን። እዚች ጋ ኢንክሪዝ እናደርጋለን ከዛ እዚህ ጋ ፍሮንት ፖስት ደብል ክሮሼ እዚ ላይ ሰራለሁኝ ከዛ ይሄንን እና ይሄንን ዲክሬዝ አደርጋለሁ ለዚህ በዚህ መልኩ እንቀጥላለን ማለት ነው ሰው ተጨማሪ አምስት ሮሰርቼ እንገናኛለን እሺ ይሄው እንደዚህ ሰርቻለሁ ማለት ነው እኔ አሁኑ አጠቃላይ ሰባት ሮ ነው የሰራሁት እናንተ እንደየሳይዛችሁ ይለያያል ማለት ነው አሁን እንቀጥላለን አሁን እዚህ ጋር የመጀመሪያው ላይ አሁንም ሁለት ነው መሰራው ከዛ ይሄንን እንደዚህ አንድ አንድ እሰራለሁ እሺ ያው እንደዚህ ሰራና እዚህ ጋር ስደርስ መጀመሪያ እዚችኛው ኮርነርና እዚችኛው ኮርነር ላይ ሁለት ነበር ሰራይ የነበረው አሁን ግን እዚህ ጋር ስደርስ አንድ ብቻ ነው የምሰራው ሁለት አልሰራም ያው እንደዚህ አንድ ከዛ እዚህ ባክ ፖስት ደብል ክሮሽ ክሮሼ ሰራለሁኝ ከዛ እዚህ ጋር ያለውን ዲክሪዝ ሳደርግ የነበረውን አሁን ግን ዲክሪዝ አላደርግም ማለት ነው እዚህ ጋር ኖርማል አንዳንድ ነው ምሰራ ኖርማል ደብል ክሮሼ ማለት ነው ዲክሪዝ የምናደርገውን እናቆማለን እንደዚህ እያደረግን እንሰራለን እንደዚህ ስለዚህ ምን ይሆናል ማለት ነው ይሄ እንደዚህ ሲመጣልን የነበረው አሁን ደግሞ ቀጥታ ስትሬት ይሆንልናል ማለት ነው ስለዚህ አሁንም እስከዚህ ድረስ ደብል ክሮሼ እሺ ያው እንደዚህ አሁንም እዚህ ጋር ምንም የምንቀንሰው ነገር የለም ኖርማል ደብል ክሮሼ ነው የምንሰራው ከዛ ባክፖስት ደብል ክሮሼውን እንሰራለን ከዛ እዚጋ ሁለት ስንሰራ የነበረውን አሁን አንድ ብቻ እንሰራለን ይህንን አንድ አንድ እንሽያው እንደዚህ ከዛ ይሄንን ኖርማል ፍሮንት ፖስት ደብል ክሮሼ ከዛ ደብል ክሮሼ እንቀጥላለን እንዲህ ማለት ነው ስለዚህ አሁን ይሄ ስትሬት እየሆነልን ነው ማለት ነው እዚ ጋ ይሄንን ካውንት እናደርግና ሁለት እኩል ቦታ እንከፍለዋለን ይሄው ስቲች ማርከር አድርገዋለውኝ አሁን እኔ እዚህ መሀል ላይ አስራ ዘጠኝ ስቲች አለ ስለዚህ ቺን ሴንተር አድርጌ ዘጠኝ በዚህ ዘጠኝ በዚህ አድርጌ ያለው ቺ ሚድል ፖይንቷ ናት ማለት ነው ስለዚህ ይሄንን እንደዚህ እስከ ስቲች ማርከሬ ድረስ ደብል ክሮሼ መስራት ቀጥላለሁ ሲሆን እንደዚህ ስቲች ማርከር ዋጋ ስደርስ ይሄንን እና ይሄንን በ እንሰራለን ማለት ነው ሁለት በአንድ እንደዚህ ሁለት በአንድ አደርጋለሁኝ ከዛ በኋላ ይሄንን ቀጥዬ ነው መሰራው አሁን እዚህ ጋር ይሄን እንደዚህ ከሰራው በኋላ ስራችንን እንዲህ እናዞራለን አሁን እንዲህ ካዞርን በኋላ ደብል ክሮሼ እንሰራለን እሺ ይሄው እንደዚህ እዚህ ጋር እንደዚህ እየሰራን መተን ደርሰናል ስለዚህ እንዲህ ወደዚህ ስንመጣ እኚህን ሁለቱን በአንድ ነው የምንሰራው ማለት ነው ልክ እዚህ ጋር ሁለት በአንድ እንዳደረግ ነው። ይሄንንም እንደዚህ ሁለት በአንድ እንሰራለን ወደዚህ ስንመለስ ግን ኖርማል አንድ ነው ምንሰራው ይኸው እንደዚህ ይሄድልናል ማለት ነው በዚህ መልኩ እየሰራን ተጨማሪ ሶስት ሮን ጨምርና ሰባት ሮ በአጠቃላይ ማለት ነው ሰርተን እንገናኛለን እሺ ይኸው ደዚህ እኔ የሚበቃኝን ያህል ሰርቻለሁ እናንተ መቀጠል ትችላላችሁ ይሄ ሳይዙ በሰፋ ቁጥር ቁመቱንም መጨመር ትችላላችሁ አሁን ቀጥለን ደግሞ በዚህ ሳይድ ያለውን እንሰራለን ስለዚህ ዚህ የጋራው ፖይንት ላይ እናስገባና ክራችንን እንቀጥላለን ስለዚህ አሁን እዚህ ጋር ልክ በዚህ ሁለት ባንድ እንደሰራ ነው አሁንም ሁለት በአንድ እንሰራለን አንድ ሄን እዛ ሁለት እነኝን በአንድ እንሰራለን ከዛ ይህን ሙሉን በደብል ክሮሽ እንሄዳለን ተመሳሳይ ቴክኒክ ነው ማለት ነው ምንሰራው ወዲህ ስንመጣ ሙሉን ኖርማል ስታንዳርድ ደብል ክሮሼ የምንሰራው ወደዚህ ስንመለስ ግን እዚ ጋ ሁለት በአንድ እየቀነስን እንሄዳለን ልክ እንደዚሁ ማለት ነው ስለዚህ እዚ የሰራ ነውን ተመሳሳይ በዚህም ሰርተን እንገናኛለን እሺ ይኸው እንደዚህ አለሁ ማለት ነው አሁን ቀጥዬ ዚጋ ያሉትን በሰንሰለት ክሪክሮስ አድርጌ እንሰራለሁኝ ማለት ነው ሶ ክራችንን እንቀጥላለን ከዛ ሰንሰለት እንሰራለን ሰንሰለቱ በምንፈልገው ሳይዝ ማለትም ይሄን እንደዚህ ስንዘረጋው ዲስታንሱን በዚህ መልኩ እንዲ እንዲሜዥር እያደረጋችሁ ሰንሰለታችሁን ማገናኘት ትችላላችሁ ከዛ በስሊፕ ስቲች ነው የምናያይዘው ሶ እንደዚህ ክሪክሮስ እናገናኛለን ማለት ነው እሺ ይሄው እንደዚህ ሰርቸዋለሁኝ ማለት ነው ይሄንን ይመስላል አሁን ይሄንን ሙሉ ጠርዙን በሲንግል ክሮሼ እቀመቀመዋለሁኝ ከዚህ እንጀምራለን እንዲህ ያረገ ወደ ዚዙሩን በሲንግል ክሮሼ እንመጣለን ጋ ስንደርስ ለማሰሪያችን ማስገቢያ የሚሆንንን ሰንሰለት እንሰራለን ከዛ አንዱን ይህንን አልፈን እዚች ጋ በሲንግል ክሮሽ ያታችን እናደርጋለን። አሁንም እስከ ችኛዋ ከርቮ ያለቀችበት እስከዚኛው ድረስ ሲንግል ክሮሽ እንመጣለን። ከዛ እዚህ ጋር አሁንም ሰንሰለት እንሰራለን ለማሰሪያችን ማስገቢያ የሚሆነን ከዛ እንዲህ ዙሩን እንሄዳለን በዚህኛውም ሳይድ ተመሳሳይ መስመር ላይ እንደዚሁ እንሰራለን እሺ ያው እንደዚህ ዙሩን አለሁኝ አሁን ቀጥዬ ደግሞ ለማሰሪያው የሚሆን ሰንሰለት ማንገቻ እሰራለሁኝ እዚህ ሁለቱ ኮርነር ላይ ለጀርባውም እንዲሆነን ረዘም አድርገን ነው የምንሰራው ምን ሰንሰለታችንን ስለዚህ እኔ የምጠቀመው ኖርማል ቼን ነው በዚህ መልኩ ኖርማል ቼን ረዘም አድርጌ ይሰራለሁኝ ማለት ነው እንደዚህ ሰንሰለት በዚህኛውም ሳይድ ጨምረን እንሰራለን እሺ ይሄ እንደዚህ ረዘም ማድረጌ ሰንሰለት ሰርቻለሁኝ ለኋላው ማሰሪያ እንዲሆነኝ አድርጌ ነው ሰራው ስለዚህ ይሄንን ይመስላል ሲለበስ ያለውን ሉክ ደግሞ አሳያችኋለሁኝ እሺ ይሄው ሲለበስ ያለው ሉክ ይሄንን ይመስላል በጣም ነው የሚያምረው ትወዱታላችሁ ብዬ ተስፋ አድርጋለሆኝ ከወደዳችሁት ላይክ ኮመንት እንዲሁም ሼር አድርጉነኝ እንዲሁም ደግሞ ሌሎች ቪዲዮ ስሰራ እንዲደርሳችሁ ሰብስክራይብ ማድረጋችሁን አትርሱ ለዛሬ ይሄ ነበር ባይ